Maranatha Christo.
የተወደዳችሁ የእግዚአብሔር ቤተሰቦች እግዚአብሔር በቸርነቱ በረራውን ጠብቆ ለዚህ ዕለትና ለዚህ ሰዓት ስላደረሰን ክብር ምስጋና ለእርሱ ይሁን። እንግዲህ እንደ እግዚአብሔር ፈቃድ በዚህ ባለንበት በዘመናችን በዘመናችን ልናየው የማንፈልገውን ልንሰማው የማንፈልገውን እንተ ጠላታችን ዳቢሎስ በዓለም ላይ የሞት አዋጅ አውጇል። ይሄ የሞት አዋጅ ደግሞ ብዙዎችን ዳግም ለማ እንዳይመለሱ አድርጎ እየቀጠፈ ይገኛል። በርግጥ የሰው ልጅ በክፋቱ የተነሳ የሰው ልጅ በተንኮሉ የተነሳ የሰው ልጅ ከኃጢአቱ ብዛት የተነሳ ይሄ አሰቃቂ የሆነ መድኃኒት የለሽ ለመቆጣጠር አስቸጋሪ የሆነ ወረርሽኝ በመላው ዓለም ተከስቷል። ስለዚህ ይሄንን ወረርሽኝ የዓለም ጠበብቶች በአጠቃላይ ተቆጣጥረው ሕክምና አግኝተውለት መድኃኒት ተገኝቶለት ሊቆጣጠሩት ያልቻሉት ሁኔታ፣ ይልቁንም መድኃኒቱ ፈውሱ የሚገኘው ከአንድ እግዚአብሔር ብቻ እንደሆነ ዓለም በአሁን ሰዓት ያመነበት ያረጋገጠበት በመሆኑ በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከጥንት ጀምሮ እንደዚህ አይነቱ ወረርሽኞች ሲፈጠሩ ሲመጡ በዚህ መልኩ እግዚኦታ አድርሳ ሕዝቡን በዚህ መልኩ የቅዱሳንን ስም ጠርታ ማይጠንቱን ስታጥን ወረርሽኙ በአጠቃላይ ከመላው ዓለም ከሀገር ይጠፋል፣ ይወገዳል። ስለዚህ ዛሬ እዚህ ላለነው ሰዎች ብቻ አይደለም ይሄ ጸሎት የሚደረገው፣ ለመላው ዓለም። ዛሬ ዓለም እያለቀሰ ነው ያለው። በሽታ ክፉ ነው፣ አንገት ያስደፋል። እና ስለዚህ ዛሬ ሁላችንም ሕሊናችንን ሰብስበን ወደ እግዚአብሔር ተመልሰን እሱም ፊቱን እንዲመልስልን ይሄንን እንግዲህ አካባቢያችንን ዛሬ እጣኑን በማጠን በተለይ የጻድቁ የአባታችን የአቡነ ሐብተ ማርያም በረከት በሁላችን ላይ አድሮ ከዓለም ላይ
አው ይሄ በሽታ እንዲወገድ ጸሎት ለማድረግ ነው ተባሰብነውና ሁላችሁም አሁን ካናቱ በዚህ ይወርዳሉ በእያላችሁበት ያጥናችኋል አንተ ሳቸው በተሰጣቸው ጸጋ ለተሳቸው የተሰጣቸው ሀጣት አምስት ቃል ኪዳን ተፈጽቷል ከነዛም ውስጥ አንደኛው መብረቅን በተመለከተ ሁለተኛው አባት ነበር ሶስተኛው ወረርሽኝ አራተኛው ደግሞ በረሃብ የመጣ ጦርነት አምስተኛው ደግሞ እሳት ሰደድ እሳት ሌሎችንም ጸጋዎች እግዚአብሔር ቃል ኪዳን ሰጥቷቸዋል ከተሰጣቸው ቃል ኪዳን ወረርሽኝ አንዱ ነውና ይሄ መጣው ወረርሽኝን አባታችን በተሰጣቸው ቃል ኪዳን በማይጠንታቸው እንደሚመልሱት ቃል ገብቶላቸዋል ስማቸው በተጠራበት ማይጠንታቸው በታጠነበት እንዲህ አይነት ደዌ የለምና ይህንን ቃል ስለገባላቸው ይህንን ዛሬም እኛም በዚህ በሰሜን አሜሪካ የምንገኝ የጻድቁ አባታችን አቡነ ሀብተ ማርያም የቃል ኪዳናቸው ታቦት ባለበት ይህንን የምታዩትን ዛሬ ካህናቱ ተሰባስበው አካባቢው ሁሉ በዚህ በሀረንደን በሬስተን በኢስተርሊን እና በሻንትሊን እየዞሩ ያጥናሉ አካባቢውን በታጠነበት ማይጠንታቸው በዞረበት ስማቸው በተጠራበት ቦታ ሁሉ ይህ የመጣው መቅሰፍት እንደሚመለስ እናምናለን። ይህ ሲደረግልን ደግሞ መጽሐፍ ቅዱሳዊንም ነው መጽሐፍ ቅዱሳዊም ነው ማይጠንት እንደ በመጽሐፍ ቅዱስ እንደተነገረ በኦሪት ዘሁልቁ ምዕራፍ 16 ቁጥር 47 ላይ እስራኤል ህዝቦች በበደሉበት ጊዜ ሙሴ አሮንን አዘዘው ይህንን እንዲያዘጋጅ እና መሰዊያው ላይ ይህንን ማይጠንቱን አድርገ ዕጣኑን አድርገ ህዝቡን ዙረው አለ። ህዝቡንም ዞረ፣ ጸለየላቸው፣ ተፈወሱ፣ ከመጣውን ቁጣ ተመለሰ። ስለዚህ እኛም ያንን ስለምናምን ነው ዛሬ ይህንን እናደርገው። ወገኖች፣ እናንተም ይህንን እንደሚፈውሳችሁ ከመጣው ደዌ ወረርሽኝ ለጻድቁ በተሰጣቸው ቃል ኪዳን መሰረት እንደሚያድኑ አምናችሁ ስለሆነ እንደሚደረግልንም ስለምናምን ነው። እንግዲህ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ይህንን ታደርጋለች። ዛሬ ለመጀመሪያ ጊዜ ብቻ አይደለም ወረርሽኝ በቤተክርስቲያናችን ላይ እንዲህ ሲመጣ። ወረርሽኝ ከድሮ ጀምሮ የነበረ ነው፣ የዛሬው ግን የከፋው ነው። የሰው ልጆች ጭንቅላታቸው ተመራምሮ ሊደርስበትና መልስ ወይንም ደግሞ ሕክምና ሊሰጥ ያልቻለበት ወቅት ነው። መፍትሄ ያልተገኘ መፍትሄው ወደ አምላክ መጮህ ነው። መፍትሄው ወደ ጻድቁ አባታችን ቃል ኪዳን ወደ ተሰጣቸው ወደ አቡነ ሀብተ ማርያም መጮህ ነው የሚያስፈልገው። ወደ እሳቸው መጸለይ ነው። የተጣላችሁ ታረቁ፣ በፍቅር ተመላለሱ። አዎ ይሄ ነው ትልቁ ነገር፣ መጣላት፣ መታረቅ፣ ንስሐ መግባት፣ ስጋው ደግሞ መቀበል። ይህ ነው ቁጣውን የመጣውን መቅሰፍ ሁሉም ይመልስልን። ጻድቁም አዎ በዚህ በተሰጣቸው እኛ ይህንን ሁሉ ፈጽመን በፍቅር ስንመላለስ እዚህ ብቻ የተሰበሰብነው ዓለምን እንድንፈውስ ያደርጋል እግዚአብሔር። ለእነሱ የተሰጠውን ጸጋ ለእኛም ይሰጣልና ልጆቻችን ይህንን ልጆቻቸው የጻድቁ ልጆች እናምናለን። በዛ በሀገር በቅድስት ሀገር ኢትዮጵያም እንዳያችሁት እየተደረገ ነው። ይመለሳል። አጥብቃችሁ ጩሁ። ወቅቱ የጾም ወቅት ነው፣ ሁዳዴ ነው። ጸልዩ፣ ጾሙ፣ ስገዱ። ይሄ ነው ወደ አምላክ ይሁን ጩኸታችን፣ ልመናችን ወደ እሱ ይሁን። ወገኖች፣ ይሄ ከሆነ ምንም መፍትሄ ያስፈልግ። መፍትሄው በቤተ ክርስቲያኗ እዚሁ ነው ያለው። ዶክተሩ ራሱ መድኃኒታችን ኢየሱስ ክርስቶስ ነው። ይፈውሳል። እሱ መድኃኒቱ ይኸው የምታዩት ይሄ ነው። ይሄ የእሳቸው ማይጠንት ነው። ስማቸው መድኃኒት ነው። ሎሚያቸው መድኃኒት ነው። እምነታቸው መድኃኒት ነው። ታዲያ ይሄ ሁሉ ለኢትዮጵያ የተሰጠ ለሀገር ለቅድስት ሀገር ኢትዮጵያ የተሰጠ ጸጋ ነው። በዚህ በጸጋ እኛ ልጆቿ ደግሞ መጠቀም አለብን። ይህንን ሳናውቅ ልጆቿ ባክነዋል። ለዚህም ነው ጌታ ፊቱን ከኛ ዞር ሲያደርግ እኛ የተሸበር ነው። ጌታ ፊቱን ይመልሰልን፣ ጌታ ፊቱን ይመልሰልን፣ ጌታ ፊቱን ይመልሰልን። መዓቱን በምህረቱ ቁጣውን በቸርነት ይመልሰልን። ጻድቁ አባታችን በተሰጣቸው ሀብታት ይህንን የመጣውን መቅሰፍት ወረርሽኝ ይመልሱልን። ዓለሙን ሁሉ ሰላም ያድርጉልን። ለዓለም ሁሉ ሰላም ይስጡልን። የጻድቁ አባታችን ዝናቸው፣ ታሪካቸው፣ ይሄ ሁሉ የተሰጣቸው ቃል ኪዳን ሁሉ በዓለም ይነገር። ኢትዮጵያ ኦርቶዶክስ ባለጸጋ ናት። ለዚህም ነው የጤና ሚኒስቴር ናት፣ የትምህርት ሚኒስቴር ናት፣ የፍትህ ሚኒስቴር ናት ስንላት ብዙ ብሎ ዝም ብለን አይደለም፣ ከብዙ ከታሪክ በመነሳት ነው። ቤተ ክርስቲያናችን የሁሉ ጸጋ ያላት ናት።
ዶክተሯ ፈዋሽ አራሱ መድኃኒታችን ኢየሱስ ክርስቶስ ስለሆነ ይሄንን ደግሞ ህክምናውን እየመጣችሁ እናንተ ልጆች መታከም ነው። ወደ ቤተክርስቲያን መንጣት መጾም መጸለይ ንስሐ መግባት ነው። ንስሐ ግቡ ወገኖቼ፣ ንስሐ ግቡ። ንስሐ ከገባን ይሄ ሁሉ ይመለሳል። ንስሐ እንግባ። ይሄንን ነው ቃለ ሕይወት ያሰማልን። ቀሪ ጊዜያችን እግዚአብሔር ይባርካል። Thank you.
ለማድረግ በየመኪናችሁ ስራችሁ መስተዋት ብትቀሙ በጣም ጥሩ ነው። እዚህ ደግሞ ልትቆሙ ለዛ ሰላም በጤና እግዚአብሔር እንደገና ወደ ባታችን ወደ ቤተክርስቲያናችን መልሶናል። ይህን ያደረገ እግዚአብሔር የተመሰገነ ይሁን። ከዚህ በመቀጠል አጭር መልእክት በተመለከተ የተሰበሰብንበት ጉዳይ ወንድማችን መምህር ዮሐንስ አጭር መልእክት ያስተላልፍልናል። ሁላችሁም በጥሞና እንድታዳምጡ በእግዚአብሔር ስም እናሳስባለን። ያው እዚህ የመንግስት ተወካዮች የተወሰኑ ሰዎች ስላሉ ትንሽ ለነሱ ደስ ስለማይ ትንሽ በሰን በሰን በሉና አዳምጡ። ተጠጋጉ፣ በሰን በሰን ናቸው። ያችሁ በስማት ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አባቶች ካህናት፣ የማረዳችሁ ወንድሞች ያቅናት፣ በእግዚአብሔር ምእመናን ሁላችሁ የጻድቁ የአባታችን ማርያም ማርያም የቃል ኪዳን ወዳጆች ሁላችሁ እንደምን አመሻችሁ? እግዚአብሔር ይመስገን። እንደምን ተዘማችሁ? እግዚአብሔር ይመስገን። እንደምን ሰነበታችሁ? እግዚአብሔር ይመስገን። ሁሉም ማድረግ የሚቻለው ለባህሪ አምላካችን እግዚአብሔር ለዚህ ለተቀደሰ ሰዓትና ለተቀደሰ ዕለት ስላደረሰን ክብር ምስጋና ለአምላካችን ለእግዚአብሔር ይድረስ። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 68 ላይ እግዚአብሔር በቅዱሳኑ ድንቅ ነው። እግዚአብሔር በማድንቅ ነው። አልሰማችሁም? እግዚአብሔር በማድንቅ ነው። እግዚአብሔር በቅዱሳኑ ላይ አዶ የሚሰራው ድንቅ ነው። እግዚአብሔር በቅዱሳኑ ላይ አዶ የሚሰጠው በረከት ድንቅ ነው። እግዚአብሔር በቅዱሳኑ ላይ አዶ የሚሰጠው በረከት ምንድን ነው? ድምጻችሁ ምንድን ነው? ድንቅ ነው። ለዚህ ነው እኛ ታላቁ አባታችን አቡነ ሐብተ ማርያም እግዚአብሔር አምላካችን የሰጣቸው ትልቁ ቃል ኪዳንና ጸጋ ማዕጠንታቸው። ምናልባት ይህን ስዕላቸውን አይታችሁ ከሆነ በእጃቸው ላይ ያለው ማዕጠንት ነው። የጻድቁ አቡነ ሐብተ ማርያም አስተውላቸው ያያችሁ ሰዎች ካላቸው ይሄ ጸጋ ሰጥቷቸው ስምህ በተጠራበት ማዕጠንትህ በተረጨበት ዕጣንህ በታጠነበት መታሰቢያህ በተደረገበት ቦታ ላይ ሁሉ ስምህን የጠራ ትውልድ ሁሉ እነዚህ አምስት ነገሮች አያገኛቸውም ብሎ እግዚአብሔር ለጻድቁ ቃል ኪዳን ገብቶላቸዋል። ያንን የጻድቁን ቃል ኪዳን ተግባራዊ ለማድረግ ምንም እንኳን ከሀገር ብንሰደድም የጻድቁ ሀብትና በረከት የጻድቁ ቃል ኪዳን ግርማ ሞገስ ሆኖን በእውነት በጠየቅናቸው ጊዜ ምንም ሳያንገራገሩ ስለፈቀዱልን በእውነት ይህንን ያደረገ እግዚአብሔር የተመሰገነ ይሁን። እነዚህ ጸጋዎች ለጻድቁ የተሰጣቸው አምስት ነው። አንደኛው ወረርሽኝ ነው። ሁለተኛው ረሃብ ነው። ሶስተኛው ቸነፈር ነው። አራተኛው ድርቅ ነው። አምስተኛው ደግሞ ጦርነት። ስምህ በተጠራበት መታሰቢያ በሚደረግበት ማየ ጸሎትህ በሚረጭበት ዕጣንህ በሚጨስበት
ገርል በሚነበብበት የሚያስነብብ የሚያነብ ሁሉ ከዚህ ከመከራ ስጋና ከመከራ ነፍስ ልጆቹ ሁሉ እንዲድኑ ፈቅጃለሁ ብሎ እግዚአብሔር ለቃሉ ቃል ኪዳን ስለሰጣቸው ይሄ ወረርሽኝ ዓለምን ያስቸገረ ወረርሽኝ የዓለም ጠበብቶች መድኃኒት ሊያገኙለት ያልቻሉት እኛ ግን መድኃኒት አለ። እኛ ግን ሃይማኖታችን መድኃኒታችን፣ እኛ ቅዱሳኑ መድኃኒታችን ናቸው። እኛ እምነታችን መድኃኒታችን፣ እኛ ጸሎታችን መድኃኒታችን። ይህንን ጸሎት፣ ይህንን እምነት፣ ይህንን ኢትዮጵያዊነት፣ ይህንን ኦርቶዶክሳዊነት ይዘን ከዚህ ከክፉ ዘመን እንደምንሸጋገር ጥርጥር የለውም። ለሚያምን ሁሉ ይቻለዋል። ምን ይቻለዋል? ለሚያምን ሁሉ ይቻለዋል ማለት ነው። ስለዚህ የሚያስፈራት ነገር አይኖርም። የጻድቁ የአባታችን የአቡነ ሀብተ ማርያም ቃል ኪዳን ማይጠት ታሪክ ከተማውን ዞሮታል፣ ባልኳል። በእውነት ሶስቱም ከተማዎች እንደዚህ ዞሮ አጥኖ ተመልሷል። ይሄ በረከት ነው። ይህንን ያሳየን እግዚአብሔር የተመሰገነ ይሁን። ቅድም አባቶቻችን ሲያልፉ ግማሹን በእንባ እየተመሉ ነበረ። ይሄ ለእኛ አድርበው የሚገባን አልነበረም፣ ግን እግዚአብሔር በቅዱሳኑ ላይ አዶ የሰራው ስራ ድንቅ ስለሆነ ነው። እና እናንተ ከየቦታችሁ መታችሁ ይህንን በረከት ተገናተ የቻላችሁ ሁላችሁ እድለኞች ናችሁ። የጻድቁ በረከት በቤታችሁ ይግባ፣ አሜን። የጻድቁ በረከት በህይወታችሁ ገብቶ ከዚህ ከሚያሰራውና ዓለምን ከሚረብሸው ወረርሽኝ ሁሉ እግዚአብሔር ይሰውራችሁ፣ አሜን። የጻድቁ በረከት በዚህ በምንኖርበት በምድር አሜሪካ ላይ እንደ ኢትዮጵያ ይገለጥ፣ አሜን። የጻድቁ በረከት ከሁላችን ጋር ይሁን፣ አሜን። በተረፈ ጻድቁ አቡነ ሀብተ ማርያም ኢትዮጵያዊ ጻድቅ ናቸው፣ ትልቅ ጻድቅ ናቸው። ተጠቀሙባቸው። እንደው ዛሬ ብቻ የመጣችሁ አላችሁ፣ ገድላቸውን አንብቡ። ብዙ እህቶች ያልወለዳችሁ ካላችሁ እዚህ ቦታ ላይ በብዛት የምታገለግሉ እንደምትገለገሉ ልጅ እየታቀፉ የሚመጡ እናቶችን በየሳምንቱ እያያችሁ፣ ስለዚህ ብዙ በረከት አለ፣ ብዙ በረከት ይታፈሳልና ከዚህ በረከት ተፋላሾች እንድትሆኑ እግዚአብሔር ይጨልላችሁ። አጠር ያለ መ መጋቤት ሀይናል ከሲል መምህር ዮናስ ያስተላልፍልንና ጨረሰናል። ጠበል ተለይተን እጣኑን ታጥነን መጨረሻ ላይ ወደ ቤት ይሄዳል። ይበረዳችሁ። ይህንን ወረርሽኝ ሁሉ እግዚአብሔር ይነቅለዋል፣ ይንቀልል። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር ልጆች ድንግል ማርያም የመስቀል ስር ያደራ ልጆች ሁላችሁም ስፈላል እንደምን አመቻችሁ? እግዚአብሔር ይመስገን። ምን ቆያችሁ? እግዚአብሔር ይመስገን። ለምን ደረሳችሁ? አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አሜን። እንግዲህ ዛሬ የተሰበሰብነው ሁላችሁም እንደምታውቁት በሆነ ሰፈር ወይም በሆነ መንደር ወይም በጥቁር ወይም በነጭ ወይም በአንድ አካባቢ የሆነ ሳይሆን ከጫፍ እስከ ጫፍ በዓለም ላይ የመጣ ወረርሽኝ ዓለምን እያስጨነቀ መሆኑን አይተን እኛም ደግሞ ተሰብስበን ጩኸታችን ወደ ላይ እንደሚታወቁት ዓለም ላይ በጣም ብዙ በሽታዎች በተለያየ ጊዜ መጥተዋል። ጥበበኞች ደግሞ እግዚአብሔር በሰጣቸው ጥበብ ይህንን በሽታ ተቋቁመው እዚህ ደርሰዋል። ኃያላኑን ሳይቀር የፈተነ እጅግ አስጨናቂ የሆነ የብዙ ሰው ቤት ያንኳኳ የደጋፎችን፣ የክፎችን፣ የረጃጅሞችን፣ የአጭሮችን፣ የተለያዩ የተቋቁ ዘር፣ ብሔር፣ መንደርና ሌላም ሳይመጥ ሁሉ ቤት ያንኳኳው ይሄ አሁን ላይ ያለው የኮሮና ቫይረስ በዓለም ላይ ተሰራይቶ የብዙ ሰዎች ሕይወት ፈትኗል፣ መሪዎችንም አስጨንቋል። ስለዚህ እኛም ደግሞ ወደ ላይ ወዳለው ወደ እግዚአብሔር ድምፃችንን ከፍ አድርገን ለማልቀስ በህብረት ለመነጋገር ከእግዚአብሔር ጋር ለመወያየት በስፍራ ተገኝተናል። ሰፈሩን ሁሉ እግዚአብሔር ባወቀ በቅዱሳኑ የሰጠውን ቃል ኪዳን እንዲያጸና እኛም ተማጽነናል። ስለ አምላከ ዳዊት፣ ስለ አምላከ አብርሃም፣ ስለ አምላከ ይስሐቅ፣ ስለ ቅዱሳን ሁሉ፣ ስለ ያዕቆብ፣ ስለ ድንግል ማርያም ብለን ምሕረትን ለዓለም አውርድ ብለን ለሁሉም ሰው እንደምታውቁት የአካባቢ የሚኖረው አበሻ ብቻ አይደለም፣ ሁሉም ሰው ይኖራል። ከዚህ የምንማረው በጣም በርካታ ነገር አለ። እግዚአብሔር አምላክ ለሀገራችን ሰላም ያወርድልን። በሌላው ዓለም የሰማነውን ክፉ ወሬ በአንድ ቀን በ24 ሰዓት ውስጥ 700 በላይ ሬሳ አስከሬን የሚቀብሩ ሰዎች እንኳን እስኪሰለቻቸው ድረስ በአይናችን በቅርቡ እያየን ነው። በዚያ የሰማነውን በርቀት የሰማነውን እግዚአብሔር እሱ ራሱ በቃቱ ይበለን። አሜን። ከእውነት እንዲሆን
አሁን ይሄ ማንቃ የማንቃ ደውል ነው። ያንዳንዳችን ከተኛንበት እንድንነቃ እግዚአብሔር ለዓለም የማንቃ ደውል አስቀምጦናል። እና ደግሞ ከዚህ በኋላ ቋንቋችን ሳይገበራል። ቋንቋ የምንለው የምንነጋገርበት ቋንቋ ሳይሆን ልባዊ የሆነ ቋንቋችን አንድነት በህብረት እንደ ባቢሎናውያን እግዚአብሔርን ለመውጣት እግዚአብሔርን ለማሳገን በአንድነት ለመነሳት ሳይሆን ድምስበሳችን በእምነት በመዋደድ በመፋቀር ዓለም ወደ መቀላላት አንዱ አንዱ ትልቁ ትንሹ እያሳደደና እየበላ ያለንበት ዘመን ላይ ደርሰናል። እስኪ አሁን ደግሞ ወደ ልባችን እንመለስ። እስካሁን ብዙ ርቀት መጥተናል፣ ሞክረናል። የቻልነውን ያህል ተጠላልተንም ተበላልተንም ተካፍለንም ተራርቀንም አይተነዋል። ግን መፍትሄ ሊሆን አልቻለም። አያላኑ የሚትረር ማስጣል አልቻለም። አያችሁት አይደል? መሪዎች የሚያደርጉት ጠምቋቸው በሀራሳት ይህን ያህል አስተሪ በአይናቸው ሲቆጥሩ ሲያዩ አሁን ከዚህ በኋላ እኛ ምንም ማድረግ የጣሊያኑን ጠቅላይ ሚኒስትር ሲያወራ ሰምታችኋል። ከዚህ በኋላ እኛ ምንም እናደርግ አንችልም፣ ወደ ፈጣሪ ልታቀሙ ነው ያሉ ማድረግ ስለማይችል ነው። ስለዚህ እስኪ ወደ ልባችሁ እንመለስ። መፍትሄ ያለው በእያንዳንዳችሁ ውስጥ ነው። እግዚአብሔር የቅዱሳኑን ጸሎት እኛ የማናውቃቸው በር ዘግተው ስለ ሀገር የሚጸልዩ ስለ ዓለም የሚያነቡ ሰዎች አሉና እንደው የእኛን ክፋት እንኳን ቢሆን ስለ እነዚህ ያስረገጋጋ አባቶች እግዚአብሔር ዓለምን ይቅር ይበላል። ዓለም በአንድነት ጮሃ አልቅሳ ለቅሷችሁ ወደ እግዚአብሔር መንበረ ጸባዖት አንጓቶ የልብ የሆነ ለቅሶ የልብ የሆነ እንባ የማስመሰል አይደለም። አንዳንድ ጊዜ አሁን ፊት የምናጥረው ነጻም ሰዎች እንደ ተራ ነገር ሊቆጥሩት ይችላል። ከመሬት ተነስተን አይደለም። በነገራችን ላይ መጽሐፍ ቅዱሳዊ ነው። እሱንም ኦሪት ሁልቁ ላይ ገብታችሁ ብታነቡት ሙሴና አሮን እንዴት ያደርጉ እንደነበረ መጽሐፍ ቅዱስ ይነግረናል። እኛም የአባቶቻችን ታላቁን ነገር መጽሐፍ ቅዱስ ጠቅሰን ደግሞ በዚህ ላይ ቅዱሳን የተሰጣቸው ልዩ ልዩ ጸጋ አለ። ሁሉም ሰው ጸጋ አለ። በዚህ ላይ የተሾሙትን ታላቁን ኢትዮጵያዊ ጻድቅ አቡነ ሀብተ ማርያምን ለሳቸው ባለ አይነት ቃል ኪዳን ከራሱ ከስፍራ የመጣውን ይህን ምጣን አጥረናል። ዛሬውኑ በዚህ ሰዓት እግዚአብሔር በቃችሁ ይበለን፣ የሞትን ዜና ወደ ህይወት ይቀይርልን፣ አካባቢያችንን ሁሉ የተባረከ ያድርግልን፣ ያዘኑትን በእውነት እውነተኛ ለቅሶ ያለቅሱትን እንባቸውን ቅኝታቸው ያብስልን። በህብረት ተሰብስባችሁ በጣም ተጠምቃችኋል። ክባችሁ ይድማ ማለት በዚህ ምሽት ብቻ ለአንድ ሰዓት የሚሆን ሳይሆን እውነተኛ እንባ ከልባችሁ ልታለቅሱ ያስፈልጋል። የመጣብን መዓት ከምንናገረው በላይ ነው። የምናወራው ቋንቋ ስላጣን እንጂ ከዚህ በላይ ብንነግራችሁ ደስ ባለን። ልባችን እያዘነ እያለቀሰ ነው። አሁን እዚህ አካባቢ ምናልባት ያበሻው ቁጥር ወይም ኢትዮጵያውያን እስካሁን የተያዙ የለም፣ በዚህ አካባቢ አልሰማንም። ነገር ግን ብንዲህ ከአጠገባችን አንድ ሰው ቢለየን እንዴት ባለ ሀገር ውስጥ እንደምንወርቅ እናውቀዋለን። አሁን ሳይመጣ ነው መቀኘ ወደ እኛ ሳይመጣ የተጎዱትን ወገኖቻችን ናቸው። እስካሁን ድረስ ቫይረሱ የተያዙትም የሞቱትም አስክሬን በየቀኑ ቁጥሩ እየጨመረ ነው። ትናንትና የነበረው ቁጥር ባለ ከፍ እያለ በማንኛውም መልኩ እያየነው ነው። እግዚአብሔር ግን አሁን በቃችሁ ይበለን። የሰማነውን ያህል የተጎዳነውን ያህል አምላካችን እግዚአብሔር በቃችሁ ይበለን። ከዚህ በኋላ የሞት ወሬ እንዳንሰማ፣ የሀዘን ወሬ እንዳንሰማ፣ የልቅሶ እንባ እንዳናነባ በደስታ እግዚአብሔር እንድናመልክና ሁላችንም በፍቅር ተያይዘን ሁላችንም በፍቅር አንብተን እንባችንን እግዚአብሔር ተመልክቶ ለሀገርም ለወገንም ለዓለም ሁሉ ሰላምን ያውርድልን። ጻድቁ የአባታችን የአቡነ ሀብተ ማርያም ጸሎታቸው ይርዳ። ሌሎችም ደጋግ አባቶቻችን ቅዱሳን ጸሎት ሁሉ ሁላችንም ያግዘን። ሁላችሁም ግን አሁን ያለነው አብይ ጾም ውስጥ ነው። ዛሬ ደግሞ ደብረ ዘይት ነው፣ እሱነ ጾም ላይ ነው ያለነው። ይህንን ጊዜ ከልብ የሆነ ጸሎት አሉ፣ ከልብ የሆነ የእንባ ጭምር በልባችን ያለ እስካሁን በተለያዩ ምልክ ተለያይተናል። በተለይ እንደ ኢትዮጵያ ያለ ሕዝብ ደግሞ አሁን በጣም በሚያስጨንቅ ሁኔታ ነው ያለ። አሁን እንኳን ይሄ ተጨምሮብን እንዲሁ ደዌ ላይ ነበር የነበር ነው። ስለዚህ አሁን እውነተኛ ፈውስ ያስፈልጋል። እውነተኛ የሆነ ለውጥ፣ እውነተኛ የሆነ የልብ መመጣት፣ የልብ መለወጥ ያስፈልጋል። ስለዚህ ሁላችሁም በአንድነት ይቅር በመባባል የተጣላ ሰዎች እርስ በርስ ይቅር በመባባል የተለያየን ሰዎች አንድ በመሆን በመለያየት ለውጥ አይመጣም። በመነቃቀፍ በመበላላ በመራራቅ አናመጣውም። መፍትሄ አይመጣም። አይተነዋል፣ ሞክረነዋል። የበጀን ነገር የለም። አሁን ግን በመቀራረብ አንተ ትብስ አንቺ ትብስ ተባብለን ከኔ ይልቅ እህቴ ትሻላለች፣ ከኔ ይልቅ ወንድሜ ይሻላል፣ በመተሳሰብ የአንድ አገር ልጆች ነን።
አንድ አፈር ነው አይቀበረ ህዝብታችን ተቀበለው ጃክ አገር ልባችን እዛ ነው ያለ በቃ ስለዚህ ገንዘቡ ባለበት ልቁ ደግሞ በዚያ ይኖራል ያለ ሁላችሁ ልባችሁ አሁን ይጣው አይደለም ስለዚህ ለዚያ ታገል እናነባላት ይገባል እና ለቅስ ያስፈልጋል ህዝቡን እግዚአብሔር ይጠብቅልን እስካሁን የምንሰማው ነገር መልካም ነው ጥሩ ነው ብዙ ሰው እስካሁን አልተጎዳብንም ከዚህ በላይ እግዚአብሔር በቃችሁ ይበላል ከዚህ በላይ ደግሞ በሌላ እንዳንፈተን ከመጣ ብዙ ነው ጣጣው ኢትዮጵያ ውስጥ ከመጣ በጣም ጣጣው ብዙ ነው እግዚአብሔር ግን እሱ ያስታክስልን የሰማይ መስኮቶች ተዘግተው የማዓቱን ምዘሮ ተዘግተው የምህረት ደጆቹ እግዚአብሔር ይክፈትልን እግዚአብሔር ወደ ልባችን ይምጣ እግዚአብሔር ወደ መንደራችን ይምጣ እግዚአብሔር ወደ ሀገራችን ይምጣ እግዚአብሔር በአራቱ ማዕዘን ችግርና መከራን ያርቅልን ስለነበረም የስሙ የተመሰገነ ይሁን እናሳስባችን ወዳለን